ሰላም እንዴት ናችሁ? ወደ ቻናላችን ቤተሰቦች ዛሬ ደግሞ በዚህ ቪዲዮ 10 በጣም ወሳኝ የሆኑ ምሳሌያዊ አነጋገሮችን በእንግሊዘኛና በአማርኛ እየቀያየርን እናያለን። በነጭ የተጻፈው በእንግሊዘኛ ያለውን ሲያመለክት ደግሞ የብጫው የአማርኛ ነው የሚያመለክተው። እስከ መጨረሻው ተከታተሉኝ። 10 በጣም ወሳኝ የሆኑ ምሳሌያዊ አነጋገሮችን ነው በዚህ ቪዲዮ የምናየው። ወደ ትምህርታችን ቀጥታ እንግባ። ምሳሌያዊ አነጋገሮች። ባይጎንስ ቢ ባይጎንስ፣ ላለፈው ክረምት ቤት አይሰራም። አብሴንስ ሜክስ ዘ ሄርት ግሮው ፎንደር፣ ሰው የሚመሰገነው ስርቅ ነው። ላለፈው ክረምት ቤት አይሰራም። አን አፕል ኤ ዴይ ኪፕስ ዘ ዶክተር አዌይ፣ ታሞ ከመማቀቅ አስቀድሞ መጠንቀቅ። ፕሪቬንሽን ኢዝ ቤተር ዛን ኪዩር፣ ታሞ ከመማቀቅ አስቀድሞ መጠንቀቅ። የሁለቱም ትርጉም ተመሳሳይ ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ ለማለት ከሁለቱ አንዱን መጠቀም ትችላላችሁ። A barking dog seldom beats፣ የሚጮህ ውሻ አይናከስም። ወይም ብዙም ያወራ ሰው ካለ ሙያ በልብ ለማለት A barking dog seldom beats ማለት ትችላላችሁ። የሚጮህ ውሻ አይናከስም ወይም ሙያ በልብ። better late than never፣ ከመቅረት ማርፈድ ይሻላል ወይም ከቀዳዳ ይሻላል ጨምዳዳ ለማለት better late than neverን መጠቀም ትችላላችሁ። ከመቅረት ማርፈድ ይሻላል። A fool vents all his feelings፣ ሞኝና ወረቀት የያዙትን አይለቁም። ወይም የሞኝ ለቅሶ መልሶ መላልሱ የሚለውን ለመግለጽ A fool vents all his feelings የሚለውን መጠቀም ትችላላችሁ። A bird in the hand is worth two in the bush፣ ከሩቅ ዘመድ የቅርብ ጎረቤት የሚለውን ለመግለጽ A bird in the hand is worth two in the bush። As you make your bed so you must lay on it፣ በሰፈሩት ቁና መሰፈር አይቀርም። A rolling stone gathers no moss፣ የረጋ ወተት ቅቤ ይወጣል ለማለት ይህን መጠቀም ትችላላችሁ። የረጋ ወተት ቅቤ ይወጣል ለማለት መጠቀም ትችላላችሁ። An empty bag will not stand upright፣ በአንድ እጅ ማጨብጨብ አይቻልም ለማለት An ideal mind is the devil's workshops፣ ስራ የፈታ አእምሮ የተንኮል መጠንሰሻ ጋን ነው። በአንድ እጅ ማጨብጨብ አይቻልም። A burden child dreads the fire፣ እባብ ያየ በልጥ በረገገ ለማለት A burden child dreads the fire፣ እባብ ያየ በልጥ በረገገ። A fool and his many are soon parted፣ እብድ የያዘው መልክ ወይም ገንዘብ አይበረከትም ለማለት እንደዚህ መጠቀም ትችላላችሁ። እብድ የያዘው መልክ ወይም ገንዘብ አይበረከትም። A leopard cannot change its spots፣ ተፈጥሮን ተሞክሮ አይቀይረውም። Birds of a feather flock together፣ ዘመድ ከዘመዱ አህያ ከአመዱ ለማለት እንደዚህ መግለጽ ትችላላችሁ። ተፈጥሮን ተሞክሮ አይቀይረውም እና ዘመድ ከዘመዱ አህያ ከአመዱ። A cat may look at a king፣ ልብ አይሞትም ለማለት A cat may look at a king። Cut your coat according to your clothes፣ አቅምህን እወቅ ወይም በአቅምህ ኑር ለማለት ወይም ሰው እንደ ቤቱ እንጂ አይሆንም እንደ ጎረቤቱ ወይም live based on your economy ለማለት ከነዚህ ሁለቱ አንዱን መጠቀም ትችላላችሁ። አቅምህን እወቅ ለማለት
ከወደዱት ይህን ቪዲዮ ላይክ ያድርጉ። በቀጣይ ደግሞ ከዚህ የቀሩትን ሌሎች ምሳሌያዊ አነጋገሮችን እናያለን። ፓርት 2 ቪዲዮ ደግሞ የሚቀጥል ይሆናል። ቻናላችንን ሰብስክራይብ ማድረግ እንዳይረሱ። ይሄ እንግሊሽ ፎር ቢጊነርስ የተሰኘ የዩቲዩብ ቻናላችን ነው።